እንዴት እንደመጣው እንዳትጠይቅኝ። ለምን? ስለምትናፍቅኝ። አውቀዋለሁኛ። አንድ የበደለሽ ሰው ናፍቀሽኛል ቢልሽ ለአንቺ ፌዝ ነው የሚመስልሽ። ግን ናፍቀሽኛል። አዎ፣ በድያለሁ በግፍ ደግሞም ናፍቀሽኛል በጥፍ። ማርያምን የምሬን በስቷል መናፈቄ። የትም እገኛለሁ የትም እስቃለሁ ግን ያለቅሳል ሳቄ። ብራመድ በአገሩ ብከንፍ እንኳን ብበር ተከፍቶ አያለሁ ቆለፍኩት ያልኩት በር። ቀን የከረቸምኩት ሌት በምን ከፈትኩት። በሌሊትሽ መጣሁ ዓለሜን ስላጣሁ ከትላንት የባሰ እንደማጣሽ ሳስብ። በደሌን አየሁት እጥፍ መውደድ ሲስብ። አንቺዬ ዋ ውዴ የበደለ ሁሉ አይናፍቅም እንዴ? ማቀፍ እንኳን ባልችል ምረት ባለምንም አትሳቂብኝ እንጂ ግጥሙን እያነበብኩ ናፈቅሽኝ አሁንም። ፀሐይዋን ከተትኳት ዓይንሽን ለማየት ከቤቴ እየወጣሁ የበደለ ዓይኔን እንዳያታይኝ ብዬ በጨለማ መጣሁ። ደረስኩኝ ከደጅሽ መፍራቴ በነነ። እሳይ አገኘሁሽ ናፍቆቴ ሰው ሆነ። ስደርስም አልሳምሽኝ አጃኢብ ሰው መሆን ሳጠፋ ጊዜ ነው ጭራሽ የናፈቅሽኝ። አጥፍቻለሁ አዎ አጥፍቻለሁ አዎ መውደዴን ቀብሬ። አትሳቂብኝ እንጂ ልክ ስበድልሽ ጨመረብኝ ፍቅሬ። ናፈቅሽኝ።